የሽብርተኛውን ህወሃት ቡድን ጥፋት ለማስፈፀም ወደ ቤኒሻንጉል ጉምዝ ክልል ሲገቡ የነበሩ 32 የጥፋት ተላላኪዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። ግለሰቦቹ በክልሉ ጠረፍ አካባቢ አሶሳ ኩርሙክ ወረዳዎች በኩል ድንበር አቋርጠው ባለፉት 3 ተከታታይ ቀናት ወደ ክልሉ ሲገቡ መቆጣጠር መቻሉን ነው ፖሊስ ያስታወቀው። በቁጥጥር ስር ከዋሉት አብዛኞቹ ወጣቶች ሲሆኑ በሽብርተኛው ቡድን የፌደራል መንግስት ተዳክሟል በሚል ሐሰት ፕሮፓጋንዳ ተታለው ወደ ጥፋት መንገድ የገቡ ናቸውም ተብሏል። እንዲሁም በ6ኛው ጠቅላላ ምርጫ ሲሳተፍ የነበረው የቤኒሻንጉል ህዝብ ነጻነት ንቅናቄ በህነን ምክትል አመራርና ፓርቲውን ወክለው በመርጫው የተሳተፉ እጩዎች አሶሳ ከተማ ተቀምጦ ጥፋቱን ሲያስተባብር የነበረ የአሸባሪው አባል እንደሚገኙበት አብራርተዋል። ወደ ሽብር ተግባር የመለመሏቸው ወጣቶች ስልጠና ወስዶ ልክ ድንበር ላይ ሲደርሱ በእኛ ጸጥታ ኃይል ሽሩቃሌ ወረዳ አመራሮች ከህዝቡ ጋር በመሆን ከሚሊሺያ ጋር በመሆን ጸጥታ ኃይል ጋር በመሆን እንደዚሁ ቁጥጥር ስር የዋለበት ሁኔታ ማለት ነው አለ። ከዛ ውስጥ ያው ጁንታዎች ዋና ዋና ጁንታዎች አሉበት። ከዛ ውጪ ሰዎቹ የቤኒን ፓርቲ ህጋዊ ፓርቲ ተብሎ የተቋቋመውን ድርጅት ምክትል ሊቀመንበር አለበት ማለት ነው። ስራ አስፈጻሚ እና ማዕከላዊ ኮሚቴዎች እዛ ውስጥ አሉ። ከዚህ ቀደም አሸባሪው ህወሃት በክልሉ ያለምንም ካፒታል በግብርና ኢንቨስትመንት ስም ተሰማርተው ከፍተኛ ገንዘብ ከልማት ባንክ ዘርፏል ያሉት ኮሚሽነሩ በተለይ የክልሉን የወርቅ ሀብት በህገወጥ መንገድ ማጋበሱንም አስታውሰዋል። ከለውጡ በኋላ የክልሉ ህዝቦች በተለይም ወጣቱ በስፋት ተደራጅቶ የተፈጥሮ ማዕድኑን በማልማት ኑሮውን መቀየር መጀመሩን ጠቁመው ይህ ለአሸባሪው ህወሃት እንዳልተመቸው አስረድተዋል። ከዚህ በፊት የነበረው ነገር ይሄ ወርቅ የምንለው ቦታ ኢንቨስተር ሆኖ የሚመጣ ከሰሜን ነው። እርሻ ላይ የሚሰማራው ከኢንቨስተር ሆኖ የሚመጣ በባዶ አንድ ብር ሳይኖረው ባለሀብት ነው ይባላል። መሬት ይሰጠዋል። በአርሶ አደር በወሰደው መሬት እንደገና ከልማት ባንክ ኢን ሚሊየን የሚቆጠር ብር ይወስዳል። ከዛ ኢንቨስተር ነው ይባላል። አሁን ባለው ሁኔታ ራሱ በኢንቨስተር ላይ የተሳተፈ ራሱ ማህበረሰቡ የአካባቢ ልጆች ራሳቸውን አደራጅቶ በገሰል ድንጋይ፣ በእምነበረድ፣ በወርቅ በተለያዩ ማዕድናት በእጣን እና በየቀበሌው መኪና በመኪና የሆነ የመጣበት ሁኔታ ነው። ተስፋ ሰጪ የሆነ ነገር ማየት የጀመረበት ሁኔታ አለ ማለት ነው። የኛ ህዝብ በሽብር ቡድኑ የጥፋት ሴራ በተለይ የኢትዮጵያ ህዝብ በህዳሴ ግድብ ጉዳይ በሚመጣበት ማንኛውም ጫና እንደማይደራደር የገለጹት ኮሚሽነሩ የክልሉ ህዝብ የጥፋት ተላላኪዎችን አሳልፎ የሰጠው ይህንን አቋም በመያዝ እንደሆነም አመላክተዋል። አሁን በሁሉም አቅጣጫ ጦርነት አለ እንዲባል መንግስት ሰላም ማስከበር አልቻለም ተብሎ እንዲፈረጅና በቀላሉ እንደዚህ የተለመዱት ማዕቀቦች እንዲጣል በሀገሪቱ ላይ ለማድረግ ነው። በኢትዮጵያ ህዳሴ ግድብ ላይ ደግሞ የኢትዮጵያ ህዝብ እንደማይደራደር በተደጋጋሚ በሚያደርጋቸው የተሳትፎ ሁኔታ ለማረጋገጥ እንደተቻለው ያው ትልቁ ተስፋችን ህዝባችን ስለሆነ ከህዝባችን ጋር ሆነን የህግ የማስከበር ረገድ ላይ ለምንሰራው ዘመቻ የተሳካ እንዲሆን ያው ማህበረሰባችን ትብብሩ አጠናክሮ እንዲቀጥል ነው ለማስተላለፍ እንፈልገው።